የኢትዮጵያ መከላከያ ሚኒስትርና የኦሮሞ ዲሞክራሲያዊ ፓርቲ ምክትል ሊቀመንበር አቶ ለማ መገርሳ በመደመር ፍልስፍና ወይም በፓርቲዎች መዋሃድ እንደማይስማሙ ዛሬ ለአሜሪካ ድምፅ በሰጡት ቃለ ምልልስ ገልጸዋል። አቶ ለማ መደመርን የተቃወሙበትን ምክንያት እንዲህ ያስረዳሉ። ወሉማ ገለ ጀልቀበራ ካሴ አማ ዱማቲ ወልቲ በቁ ፓርቲ ከነረት ያዳ አዳቲ ከነኒ ቀቡ ላይ ከመጀመሪያ ጀምሮ እስከ መጨረሻ የፓርቲዎች መዋሃድን በተመለከተ የተለየ ሐሳብ ነው ያለኝ። ከመጀመሪያው ጀምሮ የማላምንበት መሆኑን ለሥራ አስፈጻሚውና ለሁሉም በስፋት ገልጫለሁ። መዋሃዱ ትክክል አይደለም፣ ከሆነም በችኮላ መሆን የለበትም፣ ወቅቱም አይደለም ብለዋል አቶ ለማ መገርሳ። ዝርዝር ቃለ ምልልሱን ከፓርቲያቸው ምላሽ እንዳገኘን እናቀርባለን። ተናይስልኝ አዲስ አበባ ተከታታዮች እንዴት ዋላችሁ? እንዴት አመሻችሁ? እንግዲህ ቀድማችሁ እንደሰማችሁት ቪኦኤ ኦሮሚያ እንዲሁም ቪኦኤ አማሪክ ተርጉሞ እንግዲህ መከላከያ ሚኒስትሩን የቀድሞ የኦሮሚያ ፕሬዝዳንት የሆኑትን አቶ ለማ መገርሳን ድምጽ ነበረ። እንግዲህ አቶ ለማ መገርሳ ብዙ ከተባለ በኋላ በመጨረሻ የብልጽግና ፓርቲንም እንደዚሁም የመደመርን ፍልስፍና ሙሉ በሙሉ እንደሚቃወሙ አሳውቀዋል እና በጣም ማልተጠበቀ ነው። ብዙ ሲባል ነበር ከዚህ በፊት እነ ጀዋርም ሆኑ የሱ ደጋፊዎች አው ቦለማ ተገዶ ነው እንጂ የዚህ የብልጽግና ፓርቲ የመዋሃድ ፓርቲ ላይ ምንም አይነት ፍላጎት የለውም ሲሉ ነበር። እንግዲህ ያው የውስጥ ወሬ ይሁን ወይ ደግሞ ምን እንደሆነ ባይታወቅም ያው በመጨረሻ እንግዲህ ትክክል ናቸው ማለት ነው። በይፋ ኦቦ ለማ እንግዲህ ብልጽግና ፓርቲንም ውህደቱንም እንደዚሁም የመደመር ፍልስፍናውን ተቃውመዋል። ምክንያቶቹን ሲያስቀምጡ መዋሃድም ከሆነ በዚህ ፍጥነት መዋሃድ የለብንም፣ ቀስ ተብሎ መዋሃድ ነው እንጂ እንደዚህ በፍጥነት መዋሃዱን እንደማይደግፉ ተናግረዋል። ይሄ እንግዲህ ቀጥታ ከህዋት ከሚለው ጋር ይገናኛል። ህዋትም እያለ ያለው አንድ አይነት ድምጽ ነው የሚሰማው። በነ ጀዋር አካባቢም ያለው ነገር ይሄ ነው። ምን አይነት ነገር ይዞ ይመጣል እንግዲህ በጣም አደገኛ የሆነ ነገር ይዞ የሚመጣ ይመስለኛል። ይህ ማለት እንግዲህ ለመጀመሪያ ጊዜ ኦቦ ለማ መገርሳ ጠቅላይ ሚኒስትር አብይ አህመድን ተቃወሙ ማለት ነው። ይሄ ደግሞ ምን ይዞ ይመጣል እንግዲህ የብልጽግና ፓርቲ ጠቅላይ ሚኒስትሩ ምን ይላሉ፣ ምን አይነት መልስ ይሰጣሉ የሚለውን ነገር እስካሁን አልታወቀም። እርግጠኛ ነኝ ነገ ተነጎዲያ በዚህ ነገር ላይ ማብራሪያ ይሰጣል ማለት ነው። ሌላው ከዚህ ጋር ተያይዞ የሚነሳው ነገር ምንድን ነው? ሰሞኑን ሲወራ የነበረው ነገር ይህ የውህደቱን ጉዳይ የብልጽግና ፓርቲውን ጉዳይ እነ ጀዋር እና የጀዋር ግሩፖች እንደዚሁም ህወሓት በጣም ሲቃወም ነበረ። ኦቦ ጀዋር ደግሞ ገና ፓርቲ እያቋቋመ ነው ምርጫ ውስጥ ለመወዳደር። ምናልባት የኔ ግምት የሚሆነው እንግዲህ ኦቦ ለማ ምናልባት ጀዋር በሚጀምረው አዲሱ ፓርቲ ውስጥ ሊቀመንበር ሆነው ጠቅላይ ሚኒስትሩን በሚቀጥለው ምርጫ ሊፋለሟቸው እንደሚችሉ ገምታለሁኝ። ለምን ዝም ብዬ ስመለከት ኦቦ ለማ ሞር ወደነ ጀዋር ያደሉ ይመስላል። ሞር ወደ ጀዋር ወደሚያቀነቅኑ የፖለቲካ ፊሎዞፊ ሞር የተሳቡ ይመስለኛል። ስለዚህ በአዲሱ ፓርቲ ውስጥ ምናልባት ትልቅ ስልጣን ይዘው ሊመጡ ይችላሉ። ይሄ የስልጣን ቦታም ምናልባት ቃል ተገብቶላቸው ሊሆን ይችላል በውስጥ መስመር። ይሄ የኔ ግምት ነው። ለማንኛውም ለጠቅላይ ሚኒስትር ዶክተር አብይ አህመድ በጣም ትልቅ የሆነ ክስረት ነው የምለው። የቅርብ ጓደኛው በጣም የሚተማመኑ የትግል ጓዱ ለዚህ ያበቃው ኦቦ ለማ መገርሳ ተቃውሞታል እና እንግዲህ በህወሓት ቤት ይሄ ትልቅ ድል ነው ለህወሓት፣ እንደዚሁም ጠቅላይ ሚኒስትሩ ለሚቃወሙት ትልቅ ድል ነው። ስለዚህ እንደዚህ ሆኗል ማለት ነው። እኔ ያው ዜናው እንደደረሰኝ ቀደም ተብሎ የተለያዩ ነገሮች ሲጻፉ ነበረ።
ፊንፊኔ ኢንተርሴፕት እንደዚሁም ጆር መሐመድን በገጹ ቪኦኤ አፋኖ ሮሞ አንድ ቃለ መጠይቅ ኦቦለማ ጋር አድርጓል። ነገር ግን እንዳይለቀቅ ተደርጓል ምክንያቱ ባልታወቀ ምክንያት እንዳይተላለፍ ተደርጓል ብለው ሲከሷቸው ነበር። ጆዋርም እዚህ ጋር እንደምታዩት በፌስቡክ ገጹ ይሄን ነገር ጽፎ ነበር። ስለዚህ አሁን ቪኦኤ ባስተላለፈው የ3 ሰዓት በኢትዮጵያ አቆጣጠር ዜና ላይ ይሄንን ድምጽ አስተላልፏል ማለት ነው። ስለዚህ ኢትስ ኦፊሻሊ ኦቦለማ መገርሳ የመዋሃዱንም እንደዚሁም የፍልስፍናውን የመደመር ፍልስፍናን እንደማይስማሙበትና የሁድ ፓርቲ የመዋሃድ ፓርቲውም ግዚዮን የተበቀ እንዳሉና በቸኮሌት የተደረገ እንደሆነ ተናግረዋል ማለት ነው። ይህ እንግዲህ ይፋዊ ዓለም ስማማት ነው በጠቅላይ ሚኒስትሩና በኦቦለማ መሃል ምን ይዞ ይመጣል እንግዲህ ግዚ ያሳየናል። ነገር ግን ደስ አይልም በተለይ በአቶ ለማ የዘይለን ነገር መምጣቱ አንዳንድ የሚባሉት ነገሮች ከውጪ ኡነት ናቸው ማለት ነው። በተለይ ከኦሮሚያ ፕሬዝዳንትነት ከተነሱ ጀምሮ ጥሩ ነገር ያለ አይመስለኝም። እና ለማንኛውም ኦቦለማ መገርሳ በመጨረሻ ጠቅላይ ሚኒስትሩን ተቃውመዋል። ጠቅላይ ሚኒስትሩ እንግዲህ ምን እንደሚሰማቸው ግልጽ ነው። ለምን እክ ህዋት ያደረገውን ነገር ስላደረገው ማለት ነው። እንዴት ይወጡታል እንግዲህ ማየት ነው። ኦቦለማ መገርሳ ከዚህ በኋላ ምን አይነት ፖለቲካ አሰላለፍ ይኖራቸዋል? ተቃዋሚ ሆነው ጠቅላይ ሚኒስትሩን ይሞግታሉ ወይስ ከጠቅላይ ሚኒስትሩ ጋር እንደገና በሌላ ነገር ተስማምተው በዚሁ ይቀጥላሉ? እሱ እንግዲህ ግዜ የሚያሳየን ነገር ነው። ለማንኛውም በጣም አስደንጋጭና ያልተጠበቀ ዜና ስለሆነ በዚህ ዙሪያ ይህንን ነገር እንንገራችሁ ብለን የመጣ ነው። እናንተስ ምን ይስማችኋል? ጠቅላይ ሚኒስትሩስ ምንድን ነው የሚከስሩት? ኦቦለማ መገርሳ በዚህ በአዲሱ ፓርቲ ላይ ያላቸውን ግልጽ የሆነ ተቃውሞ በማሰማታቸው ኮሜንት በማድረግ ሀሳባችሁን ግለጹልን። እናመሰግናለን። መልካም ምሽት ይሁንላችሁ በያላችሁበት። መልካም ውሎ ይሁንላችሁ በያላችሁበት። ሼር፣ ሰብስክራይብ፣ ላይክ አድርጉን። አዲስ አውቶች ነን። እናመሰግናለን። መልካም ጊዜ። ተናስተላለን።